ኢቢሲ የአራተኛው የስፖርት ሽልማት ትላንትና ተካሄዶ ነበረ ያው ሽልማት በባህሪው ለማንኛውም ነገር መነሳሻ ነው የሚሆነው ጥሩ ነው በተለይ ደግሞ በሀገራችን አልተለመደም በስፖርቱ ላይ ና ሽልማት መከናወኑ መደረጉ በየአመቱ ለሀገሪቱ የስፖርት እድገት ትልቅ አስተዋጽኦ አለው ለተጫዋቾችን መነሳሳት ይፈጥራል በቀጣይ ተጫዋቾች የበለጠ ሜዳ ላይ የሚያሳዩት እንቅስቃሴ ለሽልማት ብቻም ሳይሆን የሆነ የሚያበረታታ ነገር የሚፈጥረው ነገር አለና ሽልማት በየጊዜው በየአመቱ መደረጉ ለተጫዋቾችም ትልቅ ትልቅ ጉል ሚና አለው የኤቢሲ አራተኛው የስፖርት ሽልማትም ትላንትና ነው ይሄ ሽልማት ግን ትንሽ መዘግየቱ የተቀዛቀዘ ስሜት ነው የሚፈጥረው ምናልባት እኔ እንደውም እንደኔ ሀሳብ ይሄኛውን ሽልማት ዘለሁት የሚቀጥለው አመት ላይ ትኩረት ቢደረግ ነው ምለው ምክንያቱም አልፏል ውድድሩ ዘግይቷል የተጫዋቾች በአብዛኛው ተጫዋቾች ወይም አትሌቲክሱ ላይ የሚገኙትም ሽልማት ያገኙበት ወቅትና እናስታውሳል በተለያዩ ውድድር ሽልማቱን አግኝተዋል አገኘ የተባለው አሰልጣኝም ሽልማቱን አግኝተዋል በወቅቱ ሽልማቱን አግኝቶ አጣጥሟል አሁን ግን ስሜቱ ቀዝቅዞ በርዶ ሌላ ውድድር ተካሂዶ አሁን ውድድር እንደው ማን አሸናፊ ሊሆን ይችላል ማን ኮኮብ ይችላል እያለን በምናነበት በምናነሳበት ሰት ላይ አስራ ሶስትን ኮረስት ነው አለ ያንን አስታውሰን ትናገና እንዴ ይሄ ተጫዋች እኮ አሁን በዚህ አቋም ላይ ይገኛል ምናም ሁሉ ልታነሳ ትችላል ብዙዎች እንደው ያለፈውን አመት ውድድር ረስተው ስለአሁኑ ወቅታዊ ብቃት ስለሚያወሩ ስሜቱ የተቀዛቀዘ ስለሆነ ቢታለፍ የሚል ልክ ነው እንደዚህ አይነት ሀሳቦች ይኖራሉ ዘላለም ባሎ እንደወርም እኮ በኮቪድ ምክንያት ተዘሏል በኮቪድ ምክንያት ቡድኖች ትክክለኛ ሲዝናል የሆነውን ይሄ በመደበኛው የውድድር ዘመን ጅማሮ እስከ መደበኛው የውድድር ዘመን አፈጻጸም ድረስ ባለው ጊዜ በመደበኛ ካሌንደር ብቃታቸውን ማሳየት ስላልቻሉ አንዳንዶችም ስላቋረጡ ሊጋቸውን ባሎንዶርን መሸለም አሸናፊ ኮከብ ተጫዋች መምረት ተገቢ አይደለም በሚል አዘጋጅ ኮሚቴው እንደስር እንደዘለለው ይታወቃል አሁን የኢቢሲ ሽልማት ትልቅ መድረክ ነው ከሚያገኘው የሚዲያ ሽፋን በራሱ ሚዲያ ከድንበር እስከ ድንበር ብቻ ሳይሆን ድንበር ተሻጋሪም ስርጭት ባለው በተጨማሪም መድረኩ ከሚሰጠው ትኩረት አንጻር በመንግስት ባለስልጣናት ሳይቀር ከሚሰጠው ትኩረት አንጻር እንዲህ ካየህ መኖር ያለበት ነው እና ገና ተጀምሮ አሁን ደግሞ መዝለሉ ተገቢ አይደለም የሚል ሀሳብ ያላቸው ይመስለኛል አዘጋጆቹ በግሌ ግን ማበረታታት ፈልጋሉ እንዲህ አይነት ትልልቅ መድረኮችን ያስፈልጉናል ሽልማቱን ውድ የምታደረገው እንዴት ነው ፕሬስቲጅስ እንዲሆን ፕሬስቲጅ መፍጠር አለብህ ዘላለም ተጫዋቾች ዋክተው እዛ መድረክ ላይ እንዲገኙ በቀጥታ በቴሌቪዥን ስርጭት በመላው አለም እየታዩ የሚሸለሙበት እንዲህ አይነቱ መድረክ ቀላል አይመስለኝም ዋጋ አለው። እንግዲህ የስፖርት ሽልማት ነው ይሄ እግር ኳስ ተጫዋቾችም ብቻ ሳይሆን አትሌቶችም ተሸልመ ሌሎችም እንዲያውም የህይወት ዘመን ሽልማት ተብሎ ገረሞ ደንቡባ የቀድሞ በሜልቦርን ሮም ሜክሲኮ ና ቶኪዮ ኦሎምፒክ ላይ በብስክሌት የተሳተፈው ኢትዮጵያዊ አንጋፋውን እድሜው ገፍተዋል እርሱ ሁሉ የእድሜ ዘመን የህይወት ዘመን ሽልማት ተበርክቶለታል እና ሌሎችም አሉ እኛ እግር ኳስ ላይ ስለምናተኩር ነው እንጂ እና ፕሬስቲጁን ለመጠበቅ እያሳደጉ ለመቀጠል መኖሩ ደግሞ አስፈላጊ ወይም የተዘለለበትን ምክንያት ሰፊ ሽፋን ሰጥተው በየጊዜው እያስታወስክ ይህንን አመት ካላለፍክ በስተቀር ዝም ብለህ ቆይተህ የሚቀጥለው አመት ላይ መምጣት ተገቢ አይደለም ስለዚህ በአንድ በኩል ዝግጅቱ መዘጋጀቱ አለመዘለሉ በዚህ መልኩ ጥሩ ነው በሌላ መልኩ ግን ያንተን ሀሳብ የሚደግፈው ደግሞ ቢዘለል መናገር አለባቸው ማስታወስ አለባቸው ጊዜው ሲደርስ በዚህ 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 ምክንያት የሀገሪቱ ወቅታዊ ሁኔታ ነው በወቅቱ እንዲህ አይነት ፕሮግራሞች እንዳይደረጉ ያው የመንግስት ሚዲያ ስለሆነ መንግስት ሀገሪቷ ከነበረችበት ውጥረት አንጻር ተገቢ አይደለም በሚል የተዘለለ እንደነበረ ነው የምናስታውሰው በዚህ መልኩ አንተ እንዳልከው ተጽዕኗቸው የቀነሱ ሰዎች በዚህ ሰዓት ከአምናዊ ይልቅ ተሸላሚ ሆነው ሲቀሩ አንድ የሆነ ያው ውሃ ማያነሳ ነገር ይመስለናል ለምሳሌ አቡበከር ናስር የ2013 ቱ አቡበከር አይደለም አሰልጣኝ ስዩም ከበደ ኮከብ አሰልጣኝ ተብሎ ተሸልሟል አሰልጣኝ ስዩም ከበደ አሁን ደግሞ ከፋሲል ከነማጋም እየሰራ አይደለም ተሰናብቷል ተለያይቷል ከፋሲል በ2013 ብቃቱ ነው ውጤቱ ግን አሁን እንዳልከው አንተ የጊዜው ጉዳይ እንደዚህ አይነት ውዥንብር ይፈጥራል ካሳያ አራጌ ስዩም ከበደ እና አብርሃም መብርሃቱ በእጩነት የቀረቡበት ነው ለኮከብ አሰልጣኝነት ካሳዬ እና ኢትዮጵያ ቡና ውጤታቸው ዘንድሮ ጥሩ አይደለም አብርሃም የዋንጫው ተፎካካሪ አይደለም ሁ እንደምታየ ዋናው ተሸላሚ ደግሞ በቦታውም የለም በቅርቡ መልቀቁ ይታወቃል ከፋሲል ከነማጋ መለያየቱ በጊዜው ቢሆን ጥሩ ነው አስገዳጅ ሁኔታ ካለ ግን በአግባቡ ገልጾ ተገቢው ምክንያት ቀርቦና ለዛም ደግሞ ለህዝቡ አስታውሰ ለምንድን ነው ይሄ ተዘለለው ለምንድን ነው ዘንድሮ ማይኖረው ይሄ ሽልማት የሚለውን ነገር አሳውቀ ክብሩን ጠብቀህ ለሚቀጥለው አመት መሸጋገር የሚሻሉ እና ያ ስላልሆነ ያ ስላልተደረገ አሁን ዘግቶም ቢሆን እንግዲህ ዝግጅቱ መደረጉ አንድ ነገር ነው ደግሞ ሲያጓጓ ሽልማት ደስ ይላላል አሁን እርግጠኛ ሆኜ የምነግረ ማን እንደሚሸለም ይታወቃል ያስታውቃል እንትኑ ማለት ነው ነው ማን እንደሚሸለም አሰልጣይ በላይ አሰልጣኝ ማን ይህን እያወቅ ስለሆነ ሽልማቱ ጓጉቶ የምጠበቀት ሽልማት ሲያጓጓ ባላንዶር ሽልማት እንመለከታለናል ማን ሊያሸንፍ ይችላል ብለን የሆነ ቅድመትን ባያ ንሰጣለን ግን በተነባኝ ነው ልክ ሳናገኘው ስንገር ያልተጠበቀ ሲሆን ራሱ ያስደስታል ብዙ የስፖርት የወንዶች እግር ኳስ ኮከብ ተጫዋች እጮች አቡበከር ናስር ሽመልስ ጉክሳና ሽመክት ጉክሳና የአሬድ ነበሩ የነበሩ ባይም ብቃቱ ወርዷል ያም ብቃት አይደለም ያሉ አቡበከር ናስር ተሸላሚ ሆኗል የሴቶች እግር ኳስ ተጫዋቾች እጩ ደግሞ እጩዎች ራሂማ ዘርጋው ሰናይት ቦጋለና ሎዛ በራ ነበሩ ሎዛ በራ ተሸላሚ ሆናለች የሴቶች እግር ኳስ አሰልጣኝ ዘርፍ ላይ ሰርካዲስ አዲስ እውነቱ ብርሃኑ ግዛው እና መልካሙ ተፈሪ ሶስቱ በእጩነት ቀረቡ ብርሃኑ ግዛው ተሸላሚ ሆናል የወንዶች እግር ኳስ አሰልጣኞች ቅድም እንደገለጽሁት ካሳ አራጌ ስዩም ከበደ ና አብርሃም መብርሃቱ በእጩነት ቀርበው ስዩም ከበደ ሽልማቱን አግኝቷል ሽልማቱ የሽልማት ዋንጫ ትሮፊ ብቻ ሳይሆን የሚሰጠው የገንዘብ ሽልማት ማለ ለምሳሌ ስዩም ከብደ ሰባ ሺ ብር እንዲሁም አቡበከር መቶ ሺህ ብርም ሽልማት አግኝቷል እንግዲህ ይሄ በሚቀጥሉት አመታት ሀገራችን ሰላም ያርግልን እንዳለፈው አይነት ነገር እስካልተፈጠረ ድረስ እንዲቀጥል ነው መገፋፋት ያለብን በጣም ጥሩ መድረክ ስለ ለሚያበረታታ ነው የሚደገፍ ነው ወቅቱን ያልጠበቀ በሚለው ነው እንጂ ሀሳባችን የሰነዘር ነው ሽልማቱ ግን በጣም ሊበረታታ ና ሊደገፍ የሚገባ ነው በሚቀጥለው ዓመት ደግሞ በወቅቱ ሲደረግ ምን ያህል ማራኪ እንደሆነ እና ይሄ የኤቢሲ ሌላው አምስተኛው የሽልማት የስፖርት ውድድር ደግሞ በቀጣይነት ምን ጠብቆ እንዲሆን ያደረገናል እና በወቅቱ ይደረግ ነው ወደ ቀጣዩ የሀገር ውስጥ ጉዳይ እርሳችን እለፍ ቤትኪንግ የኢትዮጵያ ፕሪምር ሊግ እንደ ስጋት የሚነሱ ነጥቦች አሉ በተለይ በደጋፊዎች ላይ አሁን ደጋፊ መግባት ጀምሯል ረብሻዎች አገር ሽተዋል እና በደጋፊዎች ላይ እንደዚህ ነገር ተደጋጋሚ የሚከሰቱ ከሆኑ ሌላ የሚያመጣው ደግሞ ተጽዕኖአል እና ይሄ ነገር ደግሞ ከአሁኑ ቅድመ ጥንቃቄ አስፈልገዋል አንድ ጥንቃቄ አዘል መልእክትና አስተያየት ለመስጠት ፈልገን ነው ይሄ ነገር እንደው ቀስ ብናገረው እንኳን ጮክ ብሎ ይደመጥ ጮክ ብሎ ይደመጥ በኋላ ቁጭ ብለን እየየ አይሰራም። በስቴዲዮም ረብሻ በስፔክታተር ቫዮለንስ የኢትዮጵያ ፕሪምየር ሊግ አዲስ አድል በተለይ ከጥቂት ዓመታት በፊት የነበረውን ነገር መለስ ብለን ካስታወስን አንዱ በሌላው ሌላውን በሌላው ላይ እየተደራረበ እግር ኳስ ሜዳ የስጋት ቀጠና ሆኖ ከስቴዲዮም ውጪ ዙሪያ ሁሉ ያሉ ማህበረሰቦች ሁሉ እስኪታወኩ ድረስ እኛ ጋዜጠኞች እነዚህ ሀይ ሪስክ ጨዋታዎች ከበድ አደጋ ሊያመጡ ይችላሉ የምንላቸው ጨዋታዎች መርሃ ግብሮች እንዳይኖሩ እንዳይመጡ ሁሉ የምንመኝበት ወቅት ነበር በሆነ ባልሆነ እንደው ጠብ በዳቦ ነው የሚባለው ደጋፊው በሆነ ባልሆነ ረብሻ እያነሳ ኮቪድ መጣና አገላግሎን ነበር በአንድ ወገን ብሌሲንግ እንዲስጋይዝ ለበጎ ሆኖልናል ምክንያቱም የስቴዲዮም ረብሻ ቀጣይነት ያለው ጉዳይ ነው ይኸው ቅድም እኮ በፈረንሳይ እግር ኳስ ላይ እንኳን ከፍ ባለው ፕሮፌሽናል ደረጃ ስናወራበት ነበር አሁን ግራፉ በጣም ከፍ ብሏል ዘላል በፈረንሳይ ሊግ ላይ የደጋፊዎች ረብሻ ጉዳይ የደጋፊ ስርዓት አልበኝነት አሁን ይህ ሁሊጋኒዝም ደረጃ አልደረሰም የኢትዮጵያ እግር ኳስ ግን የተመልካች ረብሻ ከልክ ያለፈ ወደ ሁሊጋኒዝም ወይም ወደ ለየለት ስርዓት አልበኝነት ተጠግቶ ነበር ከሶስት ዓመት በፊት ከዛ ያ ነገር ይሄ ኮቪድ መጣና ከስቴዲየም ተመልካቾች ተከለከሉ ጨዋታ በሰላም ይጠናቀቅ ጀምር ባዶ ስለሆነ ስቴዲየም አሁን ቀስ በቀስ ደግሞ ተመልካች ወደ ስቴዲየም ተመልሷል በአንድ ወገን ተመልካች ወደ ስቴዲየም እንዲመለስ እንፈልጋለን በሌላ ወገን ደግሞ ይሄ ስጋት አለን አሁን አሁንም ትንሽ ነገር ከተጫረች ያቺ ነገር እያደገች እንደሚሄድ መርሳት የለብንም በየጨዋታው ላይ የሸገር ደርቢ ቅዱስ ጊዮርጊስ እና ኢትዮጵያ ቡና የዚህ ሊግ አንጋፋ ክለቦች ናቸው ቅዱስ ጊዮርጊስ ታላቅ ነው 85 ዓመቱ ነው ኢትዮጵያ ቡናም ሁለተኛው ልጅ ነው አሁን እንግዲህ ሌሎቹ መጥተዋልን ኢትዮ ኤሌክትሪክ ግን ባለፉት ጥቂት አመታት በነበረው ካየን ከአርባ አመት በላይ ያስቆጠረ ብዙ ደጋፊ ያለው ክለብ ኢትዮጵያ ቡና እነዚህ ሁለት ክለቦች የሊጉን ሁሉ ነገር ሊወስኑ የሚችሉ ናቸው ላለው እኔ ሁሌ ሁለቱ ስለ ተስማሙ ነው ክለቦችን በጋራ ጨዋታቸውን መሸጥ የጀመሩት ሁለቱ ካልተስማሙ በክለቦች መካከል ስምምነት ሊኖር አይችል እነሱ ናቸው መሪዎች እነሱ ናቸው ብዙ ሪፈረንሶችም የነበሩት አሁን ሌሎች ትልልቅ ክለቦች እየወጡ ነው እንደነ ፋሲል ከነማ እንደነ ባህር ዳሪ አሉት እነ አዋሳም ታሪክ አላቸው እርግጥ ተጽዕኖ ካየ ግን የሁለቱ የአዲስ አበባ ትልልቅ ክለቦች ብዙ ደጋፊ ያላቸው ክለቦች ተጽዕኖ ግን ጉልህ አሁን በእነሱ ጨዋታ ላይ የተፈጠረውን ነገር ይሆ እርስ በርሳቸው አልተደባደቡም ደጋፊዎች ነገር ግን እንግዲህ እዚህ ጋር አሁን ኮንቪክሽን ስላለ ነው ፍርድ ተሰጥቷል የኢትዮጵያ ፕሪምየር ሊግ አስራ ሰባተኛ ሳምንት የዲሲፕሊን ውሳኔዎችን ማየት አስፈላጊ ነው በኮሚሽነሮች ሪፖርት መሰረት ኢትዮጵያ ቡናና ቅዱስ ጊዮርጊስ የገንዘብ ቅጣት ተጥሎባቸው ነበር ደጋፊዎች የተጋጣሚ አመራሮችን ስለሰደቡ የኢትዮጵያ ቡና ይላል ሪፖርቱ ቁርጥራጭ ወንበሮችን ወደ ሜዳ ስለወረወሩ አርባ ሁለት ወንበሮች ስለተቆራረጡ የተሰነጠቁ የተነቀሉ ስለመሆናቸው ሪፖርት ቀርበዋል ይላል ሪፖርቱ የኢትዮጵያ ቡና የክለቡ ደጋፊዎች ለፈጸሙት ጥፋትና ከዚህ በፊት በተመሳሳይ ሁኔታ ክለቡ መቀጣቱና ደጋፊዎች ሊታረሙ አለመቻላቸውን ታሳቢ በማድረግ ይላል ውሳኔው ክለቡ በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ ክፍል ሶስት ምዕራፍ ሶስት አንቀስ ስልሳ ስድስት በተራ ቁጥር መሰረት ሰባ አምስት ሺህ ብር እንዲከፍል ተወስኖበታል ይላል በቅድስ ጊዮርጊስ በኩል ደግሞ ሰላሳ አራት ወንበሮች የተቆረጡ የተሰነጠቁ ወይም የተነቀሉ ስለመሆናቸው ሪፖርት ቀርቦበታል ብር ሀያ አምስት ብር እንዲከፍሉም ተወስኗል ይላል የገንዘብ ቅጣት ነው የተጣለባቸው የገንዘብ ቅጣት ቅጣቱ አደለም የእኔ ጉዳይ ድርጊቱ ነው እንደውም የቅዱስ ጊዮርጊስ ደጋፊዎች ገንዘብ አሰባሰው ለክለቡ ሰጥቷል እኛንን ያጠፋ ነው ይኸው ክለባችን እኛ እኛ እንክፈል ክለባችን ከካዝናው እንዳያወጣ ብለው መክፈላቸውን አንድ ሪፖርት አይቻሉ ሰባ አምስት ሺህ ብር ሀያ አምስት ሺህ ብር ደጋፊዎች ካሰቡበት አዋቶ መክፈል ወይ ክለቸው መክፈላቸው ይከብዳቸዋል እያልኩ አይደለም ከባዱ ነገር ጥፋቱ ነው ጥፋቱ ደግሞ አሁን ካለንበት ዘመን አንጻር እግር ኳሳችን ወደ ፊት ለመራመድ በሚውተረተርበት የቴሌቪዥን መብት በሸጠበት ሰዓት ላይ የሚሆን አይደለም ሲረብሹ በቴሌቪዥን ስለሚታዩ ብቻ አይደለም ውድ አድማጮች ይሄ ነገር ጮክ ተብሎ ይደመጥልኝ አልኩት ይሄ ረብሻ እንደዚህ አይነቱ ነገር እንዲህ አይነቱ ስርዓት ቢስነት በየትኛውም ደጋፊ ቅዱስ ጊዮርጊስ ኢትዮጵያ ቡና አሁን መሪ ፋናዋጊ ናቸው ስለምል ምሳሌ መሆን ይችላሉ ስለሆነ ነው በየትኛውም ደጋፊ በጊዜ ማይገታ ከሆነ ስቴዲዮም ውስጥ ውድ ውድ የቴሌቪዥን ስርጭት እቃዎች አሉ ካሜራዎችን ጨምሮ የካሜራ ባለሙያዎች የቴክኒክ ባለሙያዎች ጋዜጠኞች የሙያ ጓደኞቻችን አሉ ከዚህ በፊት በአዲስ አበባ ስቴዲዮም ስናየው የነበረው አይነት ስጋት እና በካሜራዎች ላይ ጥቃት የሚሰነዘር ከሆነ እኔ ዲስቲቪን አላማከርኩም ቲቪ ግን ያቆማል ይሄ ነገር ኢኩፕመንቱ ላይ አደጋ የሚጣል ከሆነ ካሜራዎች የሚሰበሩ ከሆነ ለምሳሌ የካሜራ ባለሙያዎች ላይ አደጋ የሚደርስ ከሆነ ብሮድካስተሩ አይገደድም ለመቀጠል ማነው ነው የሚጎዳው ማን ነው የሚጎዳው ዘላለም ጠለቅ ያለ የገበያ ሪፖርት አላየሁም ዲስቲቪ ኢትዮጵያ ፕሪምየር ሊግን በዚህ ዋጋ ስለገዛ እያተረፈው ነው ወይስ እየከሰረ ነው የሚል ነገር እጄ ላይ የለው ግን አንድ ነገር አምናለሁ ከገበያ ዋጋ በላይ ነው የከፈለው ቲቪ ለኢትዮጵያ ፕሪሚየር ሊግ ከገበያ ዋ ከማርኬት ቫሉ በላይ ነው ከአውሮፓ የቲቪ መብት ሽያጭ ባለሙያዎች ጋር አፍሪካ ውስጥም ልምድ ካላቸው ጋር በዚህ ጉዳይ ላይ ብዙ አውርቻሉ ፈረንስ ከፈረንሳያን ከገበያው ዋጋ በላይን የከፈሉ ዴስቲ ይህ ትልቅ እድል ነው ለኢትዮጵያ ፕሪምየር ሊግ ክለቦቻችን ማሁን በሚሊዮን ዶላሮች ገቢ እያገኙ ነው ለኪሳቸው አራት ነጥብ አምስት ሚሊዮን ዶላር ዘንድሮ በካሽ ያስገባሉ ሌላ ሌላውን ተዉትና ተያያዥ ጥቅም ደግሞ አለ ሁሉ ማስታወስ ያስፈልጋል እና ዴስቲቪ ይሄንን የመሰለ ድል አምጥቶ እድሉን ማንን ከባከበው ከሆነ አሁን እስካሁን ድረስ የደረሰ ጥቃት የለም አሁን እነዛ ቅድም የጠቀስኳቸው ንብረቶች ላይ ጥቃት ደርሷል እያልኩኝ አይደለም ደጋፊው ራሱ ግን መጠበቅ አለበት ይሄን እንደው ስቴዲየም ውስጥ እንደዚህ አይነት ነገሮች ቢፈጠሩ እንኳን ልብ ያለው ደጋፊ የሚያስተውል ደጋፊ እንዴ የክለቤ ጥቅም ነው ብሎ ሽፋን መስጠት አለበት ለነዚህ ባለሙያዎችም ሆነ ለነዚህ ኢኩፕመንቶች አለበለዚያ ይሰመርበት ይሄ ነገር ይሄንን እድል ካጣን ተመልሶ አይመጣም ብሮድካስተሩም አይገደድም ሊያተርፍ ነው እንጂ የመጣው ንብረቱን ሊያወድም አይደለም አዲስ አበባ ስቴዲዮም ላይ አላየንም ወይ ዘላለም ረብሻ በሚነሳበት ጊዜ የቴሌቪዥን ካሜራ ከወዲያ ሲቀርጽ እዚህ መስታወት ቤት እዚህ የፕሬስ ቦክስ ውስጥ ሆኖ እንኳን ሳንቲም ድንጋይ ይወረወርበት አልነበረ በደጋፊ አትቅረጽ እየተባል አሁን እኮ የተሸፈነ ቦታ እንኳን አይደሉ ሜዳ ላይ በግላጭ ታገኛቸዋል እነዚህ እቃዎች ላይ እነዚህ ባለሙያዎች ላይ በምንም አይነት እንደው በተዘዋዘዋሪ እንኳን ጉዳት ከደረሰ እኔ ስጋት አለኝ ያለ ምክንያት እንደዚህ እንደማለል ታምናላችሁ ውዳልማጮች ግራ ቀኙን የሚያ ዴስቲቪ በቃኝ ሊል ይችላል ይሄ እኛን ነው የሚጎዳው ደስቲቪ ከገበያ ዋጋ በላይ ከፍሏል እያልኳችሁ እየተጎዳ ግን እግር ኳሱን እየጠቀመ እንዳለ ነው የሚሰማኝ እንጂ ብዙ የዲስቲቪ ሰብስክራይበሮች በፕሪምየር ሊግ በላሊጋ በሴሪያ ነው ከኢትዮጵያ ፕሪምየር ሊግም በላይ ይሄ ይታወቃል በተለይ በኢንግሊሽ ፕሪምየር ሊግ እና ይህንን የመሰለ እድል እንዳያመልጠን እንጠንቀቅ የክለብ አመራሮችም የደጋፊ ማህበራት አመራሮችም በተዋረድ እስከ ታች ድረስ ለደጋፊ ይህን ነገር ማስገንዘብ አለባቸው ዛሬ ወንበር በመንቀል ወንበር በመስበር ተጀምሯል እኔ አላየሁም እዛ ስቴዲዮም የኢትዮጵያ እግር ኳስ ፌዴሬሽን ባወጣው የቅጣት ሪፖርት መነሻነት ነው ዲሲፕሊን ኮሚቴው አይቶ ይሄ ጥፋት ተሰርቷል ከሚለው መነሻነት እና ቡና ቅድስ ጊዮርጊስ ላይ ይሄ ነገር ስለተፈጠረ በሸገር ደርቢ ላይ ስለተፈጠረ ነው እንጂ ሌሎችም ጥፋቶች ሲሰሩ ነበረ ሌሎች ቅጣቶችም እኳሉ ለምሳሌ አዳማ ከተማ አንድ አባሉ ዳኛ ደጋፊዎችም ዳኛ አጸያፊ ስድብ በመስደብ ሪፖርት ቀርቦበታል ይላል እዚሁ በተመሳሳይ በወጣው ሪፖርት ላይ እና ሀምሳ ብር መቀጣቱ ከክለብ አመራሮች አቶ ወንድሙ ሳሙኤል የወላይታ ድቻ የቡድን መሪ ክለባቸው ከሀዋሳ ጋር ሲጫወት የዕለቱን ዳኛ በቃልና በምልክት አፀያፊ ስድብ ስለመስደባቸው ሪፖርት የቀረባቸው በሆኑ አምስት ሺ ብር ቅጣት እንዲከፍሉ ይሄ እንደዚህ አይነት ሪፖርቶች ብዙ በየሳምንቱ ይወጣሉ ይሄኛው ግን ጥሩ ነገር አያሳይም ገና ተመልካች ሙሉ ለሙሉ ከመመለሱ የስቴዲየም ወንበር መንቀል መስበር ማወላለቅ ምን ይጠቅማል ነገ እኮ የምንቀመጥበት እኮ እነዚህ የስፖርት አመራሮችም እኮ መጀመሪያ ምንጩ ናቸውና እነሱም ስርዓት ሊይዙ ይገባል ምክንያቱም የእነሱ መነሻ ነው ደጋፊን የሚያነሳሳውና የበላይ ጠባቂዎቻቸው እንደዚህ አይነቱን ጥፋት የሚሰሩትን እርምጃ መውሰድ አለባቸው ማግለል ነው ከቦታው ያው ፉትቦል የገባው ብቻ ነው ክለብ መምራት የሚችለው በቡድን መሪነት በለው በክለብ አመራርነት እግር ኳስ ያልገባችሁ ዞር በሉ ከዚህ እንደዚህ አይነት ረባሾች ተሆኑና ክለባችሁን ራሳችሁንም ለውርደት ነው የምትዳረሙት ይሄ ዘመን የሚለየው እያንዳንዱ ጨዋታ በከፍተኛ ጥራት በሀይ ዴፊኒሽን እየተላለፈ ስለሆነ ደጋፊዎች ስለ አንድ በታችሁም ተጠንቀቁ በጣም እኛ እኮ ማህበረሰባችን ጨዋ ነው ባህላችን እንላለን እኮ ግን ለምንድን ነው በአደባባይ በቴሌቪዥን ካሜራ ድንበል ዘር ስርጭት ባለበት እየታየን እኮ እንዴ በአካላዊ ቋንቋ ብልግና በአንድ ብልግና ላይቭ ነው ቀጥታ ስለሆነ ምንም ሊያደረገ አይችልም አሰራጩ ብሮድካስተሩ ሊቆርጦ አይችልም መልሶ ላይ ይችላል ግን ቀጥታ ስለሆነ አንተ ስትባልግ ቀጥታ አለም ያይል ሀገር ብቻ ሳይሆን ኦኬ አለም እንኳን የተጋነነ ነው በአፍሪካ በርከት ያሉ ሀገሮች አይል ሁሉም እና ተቀርጾ ይቀመጣል ይሄ ወራዳ ያደረግል አንተን ራስህ ስብእና ላይ የሚያመጣው ጥላሸት አለ አይደል ለሚሰማው ሰው ስለዚህ እንደ በፊቱ የቴሌቪዥን ካሜራ ቀጥታ ስርጭት ባልነበረበት ጊዜ የምናሳየውን አይነት ባህሪ አሁን ማሳየት እንኳን የለብንም እንኳን እንደዚህ አይነት ጥፋት መፈጸም ይቅርና ስለዚህ እባካችሁ ደጋፊዎች ይህን ነገር አስቡ ጉዳቱ ለሁላችንም ነው ጉዳቱ የሊጉ አስተዳዳሪ ነው ካላችሁ ተሳስታችኋል የሊጉ አስተዳዳሪ ኢትዮጵያ ፕሬምየር ሊግ ሼር ካምፓኒ ክለቦች በጋራ ያቋቋሙት የሽርክና ንግድ ተቋም ነው ይሄ ኩባንያ ካተረፈ የእናንተም ክለብ ከእስከ እገሌ ገሌ ሳይባል የእናንተ ክለብም አትራፊ ነው የሚሆኑ የጋራ ሱቃችሁ ነው የጋራ ሱቃችሁ እየሸጠ ያለውን ነገር ደግሞ አታርክሱት የሚሸጥበትንም ሱቅ ክለቦቻችሁ ገቢ የሚያገኙበትንም ይህንን መድረክ አታበላሹት ይህንን እድል እንዳናጣ ስጋት አለኝ ስለዚህ ይታሰብበት አዎ ጥንቃቄው ለሁላችንም ነው በተለይ ደግሞ ሁልጊዜ ደጋፊ እንዲ አይነት ነገሮች ፈጸመ እንዲይነት ድርጊቶችን አከናወነ ወንበሮችን ሰበረ ምናምን ብለን በገንዘብ ቅጣት ብቻ ካለፍን ደግሞ ተደጋጋሚ ይሆናሉ ገንዘብ አሁንም አዋተን እንሰጣለን ከዛ ይሸፋፈናል ቀጣይ እንደገና ስተት ይፈጠራል ስለዚህ ጠንከር ያለ እርምጃ መውሰድ አለበት ብዬ አስባሉ ሊጉ ከገንዘብ ቅጣት ባለፈ ጠንደጋፊ ሊያግድ ይችላል ሊጉ ሳይሆን ሊጉ አይደለም ዘላለም እዚ ጋር ጥንቃቄ አርግ ደጋፊዎች ስለ አይነት ውሳኔ ሊጉን እንዳይወቅሱ በየትም ሀገር የዲሲፕሊን ጥፋት ፌዴሬሽን ነው የዳኝነት ጉዳይ የብሔራዊ ፌዴሬሽኑ ጉዳይ ነው የኢትዮጵያ ፕሪምየር ሊግ ሼር ካምፓኒ አይደለም ቅጣት የሚጥሉ ቅጣት ቅጣት የሚያበዛው ቅጣት የሚያሳነሱ የራሱ የህግ ባለሙያዎች የዲሲፕሊን ኮሚቴ ስላለ የሀገሪቱ እግር ኳስ በበላይነት መምራት ስላለበት የበላይ ጠባቂ ስለሆነ የብሔራዊ እግር ኳሱ ጥፋቶች በሚፈጸሙበት ጊዜ ከእግር ኳስ ውጭ የሆኑ ተግባራት ከፊፋ ደንብ ውጭ የሆነ ነገር ከመስመር ወጣ ከተገኘ ቅጣት ይጥላል መብቱ ነው ህጋዊ መብቱ ነው ፌዴሬሽኑ እንዲህ ያደረገኝ እንደዚህ ሆነ እኛ ታገድን ገሌ ይገባል አይሰራም ይሄ ነገር እየበዛ ከመጣ ደጋፊን እስከ ማገድ መደረስ አለበት እኔ ደጋፊ ስቴዲየም እንዲገኝ ይፈልጋለሁ ግን ይሄን የመሰለ እድል ደግሞ እግር ኳሳችን እንዲያጣ አልፈልግም እነዚሁ ደጋፊዎች እኮ ራቅ ያለ ከተማ ላይ ቡድናቸው ሲጫወት በቴሌቪዥን ሲመለከቱ ነበር ይህን የመሰለ ድል ለምን ያጣሉ እነሱስ? በቃላ እኔ አላስተላልፍም ኮንትራቴን ቀዳለሁ ቢልስ ዲስቲቪ ማንም ይጎዳው ቆም ብለን ማሰብ አለብን እዚ ቆም ብለን ማንም ማንንም መውቀስ የለበትም ራሳችን እየወቀስን ሁላችን የየትኛውም ክለብ ደጋፊ ይሄን ሊሰማ ይገባል የየትኛውም ክለብ አመራር ይሄንን ሀላፊነት ወስዶ በተለይ ከደጋፊ ማህበራቱ ጋር መስራት ይኖርበታል አደብ ቀጣይ ነገሮች አንሰማን ብለን ተስፋ እናደረጋለን በክርኳሱ ላይ ብቻ ትኩረት እናድርግ የስፖርት ቤተሰቡም